የተከበራችሁ ተመልካቾቻችን ዝግጅቶቻችን እንደቀጠሉ ናቸው። የእሁድን ሰበዝ በቤታችሁ ናችሁ እየተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ እጅግ አድርገን እናመሰግናችኋለን። ወደ ቀጣዩ ዝግጅታችን ስንሸጋገር እንግዳ ነው የምናገኘው። እዚሁ ስቱዲያችን ድረስ አንድ ትልቅ እንግዳ ጋብዘንላችኋል። እንግዲህ መለስ ብለን ከእንግዳችን ጋር ስለ ታሪካቸው ስለ ኑሯቸው ነው የምናወራው። ሙዚቀኛ ናት። አንቺ ልበል አንተ ልበል? በመጀመሪያ አንቺ በይ። እሺ፣ አመሰግናለሁ። እንግዲህ ትዕግስት ለገሰ ትባላለች፣ ሙዚቀኛ ናት። ከዚህም በተጨማሪ ደግሞ አንዳንድ ጽሁፎችንም ትጽፋለች። ከልጅነቷ ጀምሮ በጥበብ ስር የነበረች ናት። አሁን ደግሞ በቅርብ ጊዜ ውስጥ የወታደር ልጅ ነኝ የሚል ሙዚቃ ሰርታ ለተመልካቾች ለአድናቂዎቿ አድርሳለች። በዚህ ጉዳይ ላይ ነው እንግዲህ የወታደር ልጅ ነኝ ብላ ጀምራለች። እና የወታደር ልጅ ምንድን ነው እንዴት ነው የሚያድገው ብለን እንጠይቃታለን። እንኳን በሰላም መጣሽ ወደ ስቱዲዮችን። እንኳን በደህና ቆያችሁኝ፣ ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ ትዕግስት የወታደር ልጅ ነኝ የሚል ሙዚቃ ሰርተሽ ነው ለአድማጮች ያቀረብሽው። ሙዚቃውንም ስንመለከተው እውነትን በጣም ደስ የሚል ታሪክን የሚነግር ነው እና አስተዳደግሽ እንዴት ነበረ? እስኪ እንደው ስለ መቶ አለቃ ለገሰ ለማሙ ትንሽ እንድትጫወች እንፈልጋለን። ያው አስተዳደግ ሁሉም ልጅ እንደሚያድገው ነው፣ ተጫውተን ቦርቀን ጭቃ አብኩተን ምናምን እንደሚባለው ማለት ነው። ለየት የሚያደርገው እናታችን ብቻችንን ነው ያሳደገችን። እሱ ይመስለኛል ለየት ያለው ነገር እንጂ እንደ ማንኛውም ልጅ ማድረግ ያለብንን ነገር አድርገን ተጫውተን ተምረን አድገናል። እንደ የወታደር ልጅ ሲባል ተመልካቾቻችን በየቤቱ የምናውቀው ጎረቤት አካባቢ ላይ ራሱ የወታደር ልጅ አለ ከተባለ በጣም ቁጡ፣ አለባበሱ በስነ ስርዓት የሆነ ከዛ ውጭ ወጥቶ የማይጫወት አባቱ ሲመጣ ከርቀት የሚገባ እንደዚህ ነው እና እንደዛ ነው ያደግሽው? ምን ያህል አባትሽን ታውቂያቸዋለሽ? እንዳለመታደል ሆኖ አብሮኝ አላደገም። እኔ አላቆም ያው እኔ ማስታወስ በምችልበት እድሜ ላይ ሲሆን እሱ ጦር ሜዳ ነበረ። ግን ዞሮ ዞሮ ያው በዲሲፕሊን ነው የምታድጊው። የወታደር ሚስቶች ማለትም ልክ እንደነሱ ጥንቅቅ ያሉ ናቸው እና በስርዓት ነው የምናድገው። እያንዳንዱ ነገር በዲሲፕሊን ነው፣ በስነ ስርዓት ነው። ሌሎቹን ግን እናያቸዋለን እንደዚህ ተሽቆጥቁጦ ምናምን የሚያድጉ። ለምን በቃ ወታደራዊ የሆነ ነገር ሁላ በዲሲፕሊን ነው፣ ሁሉም ነገር ማለት ነው። ስነ ስርዓት አለው። እኛም እንደዛ በስነ ስርዓት ለየት ብለን ያደግ ነው። እንግዲህ አባትሽ መቶ አለቃ ለገሰ ለማ ኤርትራ ውስጥ ነበረ እንትን ሲሉ የነበሩት እና የመቶ አለቃ ሚስት የወታደር ሚስት ከወታደር በላይ ጀግና ናት ስትይ ነበረ። እናትሽም የእሳቸውን ኃላፊነት ተውተው ነው እንግዲህ። ምክንያቱም ብዙ ጊዜ የወታደር ቤት ይመጣል፣ ሲመጣም ሌሊት ይገባል። ከዛ አባቴ ብለሽ አቅፈሽ ስመሽ ገና ሳጠግቢው ደግሞ መልሶ ወደ ግዳጅ ይሄዳል። በዛ መካከል ነው ገና ልጅ እያለሽ ነው አባትሽንም ያጣሽው። እናትሽ እንዴት አሳደጓችሁ? የወታደር ሚስት ስትሆኝ ይህንን ነገር አምነሽበት ነው የሚመስለኝ። ምክንያቱም አንድ ቀን ጦር ሜዳ ይሄዳል፣ ላይመለስም ይችላል ምናምን ብላ አስባ ነው የምታገባው። እድለኛ ከሆነች ይመለሳል፣ እድለኛ ካልሆነች ያው ህይወቷ ወደ ሌላ መስመር ነው እንትን የሚለው እና አብዛኛው የወታደር ሚስቶች በጣም ጎበዞች ናቸው፣ በጣም መስዋዕትነት የሚከፍሉ ናቸው። ለምን ከደሞዛቸው ጀምሮ ስታስቢ ወታደር ደሞዝ በጣም ትንሽ ነው። ያንን አብቃቅተው ልጆች ይኖራሉ። የተሻለ ህይወት የተሻለ ትምህርትም ለመስጠት ለልጆቿ ስትል እናት ትለፋለች። ልክ እንደ ወታደር ናት ማለት ይቻላል። እኔ አንዳንድ ጊዜ ልክ ከአንድ ባህር እንደተቀዱ የሚባለው ተረት በትክክል ለነሱ ነው ነው የምለው። በጣም ለፍተው ነው ልጆቻቸውን የሚያሳድጉት እና የወታደር ሚስቶች ልክ እንደ ባሎቻቸው በጣም ጀግኖች ናቸው። አባትሽን እንግዲህ ኤርትራ ውስጥ ነበሩ ሲያገለግሉ የነበሩት አይደለም? አንቺ ከተወለድሽ በኋላ ለተወሰነ ጊዜ መጥተው አይተዋችሁ ነበረ፣ ከዛ በኋላ አልተመለሱም። አንቺም ደግሞ እሳቸውን ለማግኘት ስታፈላልጊ ነበር፣ በፌስቡክ ገጽም በተለያዩ ቦታዎችም። ቅድም ስናይ እንደነበረው በጣም ለወታደር ፍቅር አለሽ፣ አባትሽንም ለማፈላለግ ፈልገሽ ነበር። እስኪ እሱን ነገር አጫውሽኝ። እንዳጋጣሚ ሆኖ ልክ የጠቅላይ ሚኒስትር አብይ ስልጣኑ ሲይዝ ብዙ ኢትዮጵያና ኤርትራ ሲገናኙ በጣም ብዙ ነገር እንሰማ ነበር። የጠፉ በየእስር ቤቱ ያሉ ከየቦታው ብዙ እየተመለሱ ስለነበረ እኔም በጣም ተስፋ አድርግ ነበር። በቃ ሁልጊዜም እኔ ይመጣል ብዬ ነው የማስበው፣ በሆነ አጋጣሚ አገኘዋለሁ ብዬ ነው የማስበው እና ለምን እንደዛ አላደርግም ብዬ እንትን አልኩኝ። ፎቶን አድርጌ ፖስት አደረግኩኝ። አስመራ ከረን ውስጥ ነው የሚባል ነገር እሰማ ስለነበር
ምናልባት አባቴን የምታቆም ምናምን ብዬ ፖስት አድርጌ ነበር። እና እንዳጋጣሚ ሱም ባላገኘው በጣም ብዙ ጓደኞችን አግኝቻለሁ። በውስጥ በኩልም አዋርተውኝ አባትሽ እንደዚህ እንደዚህ ቦታ ነበር የሚሰራው አሉኝ። ግን ዞሮ ዞሮ አላገኘሁትም። እሱ መጨረሻ ምን ሆነ ታዲያ? ፍለጋሽ ፍለጋዬ አሁንም ያው እኔ ተስፋ አልቆርጥም። ግን ቅርብ ጊዜ ጓደኛው ነኝ የሚል ፌስቡክ ላይ የሚያቀኝ ነበረ አንድ ጓደኛው መጣና ቅርብ ሰዓት ላይ ነው አሜሪካን ሀገር ነው ያለው መጥቶ በቃ ተስፋ እንድትቆርጪና ህይወትሽ እንድትኖሪ ነው የምፈልገው እና እሱ በህይወት የለም እኔ ራሴ አይቼዋለሁ ምናምን አለኝ። በቃ እንግዲህ ምን ታደርጊያለሽ። እንደው ከዚሁ ጋር ተያይዞ ያው አንቺም ትንሽ ነበርሽ አባትሽ ተመልሰው ለተወሰነ ጊዜ ከመጡ በኋላ ተመልሰው ወደ ግዳጃቸው ሲሄዱና ወንድምም ነበረሽ። ወንድምሽ ደግሞ ገና በእናቱ ማህፀን ነበር የነበረው። እንዴት ነበረ ስሜቱ? ማለት እናትሽ አንቺም ገና ልጅ ነሽ፣ እንደገና ደግሞ እሱም አባቱን ያየ አይመስለኝም። እንደው እንዴት ነበረ እስኪ ንገሪኝ። እሱ ከሁሉም የሚያሳዝነኝ እሱ ነው። አያውቀውም ማለት የሆነች በፍቃድ ለአንድ ወር ምናምን መጥቶ ነበር እና በዛ ጊዜ ውስጥ ነው እሱ የተረገዘው። እንትን ውስጥ እንድትገቢ አይደለም ቲጂ። እንደው ከዚሁ ጋር ተያይዞ ስለ ሀገር ፍቅር እናውራ እስኪ። ባንዲራ አለ፣ ሰንደቅ ዓላማ በእናንተ ቤት በወታደር ቤት ክብር አለው። የሀገር ፍቅር በወታደር ቤት ክብር አለው፣ ምክንያቱም ህይወቱን የሚሰዋላት ለሀገሩ ነው። ስለዚህ እናንተ ቤትስ ስለ ሀገር፣ ስለ ሰንደቅ ዓላማ፣ ስለ ፍቅር እንዴት ነበረ ያደጋችሁት? እንዴት ነበረ የተማራችሁት? ወታደር ቤት ወደድሽም ጠላሽም ያው ወታደራዊ ነገሮች ናቸው የሚበዙት። ከእቃዎቹ ጀምሮ የወታደር ነገሮች ናቸው፣ ወረቀቶቹም፣ መጽሐፎቹም፣ ምኖቹም፣ ሁሉም ማለት ነው። ልጅ ሆነሽ ያንን ነገር ላታስተውይ ትችያለሽ፣ ግን እያደግሽ ስትመጪ እነዛን ነገሮች ነው የምታዩ። እና ሁሉም ነገር ስነ ስርዓት አለው። ስለ ሀገር ሲባል ሌላው ቢቀር ምግብ እንኳን ስትበይ ያለሽ ስነ ስርዓት፣ እያንዳንዱ ነገር ልክ ወታደራዊ ዲሲፕሊን ሆኖ ነው የምትኖሪው። እና እንደዛ መሆኑ ደስ ይልሻል። ሁሉም ነገር ስነ ስርዓት መኖሩ መሆኑ በጣም ነው ደስ የሚለው። በዓል ሲቀርብ እንደው እንዴት ነው የምታሳልፉት? በዓል እኔ ባይመጣ ነው የምለው፣ እንደኔ ማለት ነው። በዓል ደስ የሚልሽ አባቴ ይመጣል፣ ዶሮ ይዞ ይመጣል፣ በግ ይዞ ይመጣል። ይሄንን ነው የምታስበው፣ ሁሉም ቤት የምታስበው ይሄ ነው። ቲጂ ስሜታዊ እንድትሆኝ አይደለም፣ በጣም ይቅርታ ይሄን ጥያቄ ስላነሳውኝ። የሚረብሽ ከሆነ መተው እንችላለን። አይ ዳቦ እንኳን ለመቁረስ ማለት ነው ከጎረቤት አባቶች ለምንሽ፣ ዶሮ ለማሳረድ ሰው ለምንሽ ነው። እና አንድ ጊዜ እናቴ ዶሮም አልታረደም፣ ሰዓት እየሄደ ነው ግን ዶሮም አልታረደም፣ ዳቦም አልተቆረሰም፣ እና ሰው እንጠብቃለን የሚያርድልን እና በጣም ተናዳ ማለት ነው። በቃ እንደው ምን አባቱ ባይታረድስ ምናምን ዳቦውን አንስታ መሬት ነው የወረወረችው። እና ፍንክትክት አለ ዳቦ የዛኔ። እና በጣም ነው እንት የሚልሽ ማለት ሌላ ሰው ቤት ትኩረት የማትሰጩ ነገር አንቺ ቤት በጣም ከባድ ነው። በዓል በጣም ከባድ ነው። እኔ እንደ ባይመጣ ነው የምልህ። እስኪ ስለ አዲሱ ሙዚቃሽ ደግሞ፣ ወንድምሽም የኪነ ጥበብ ባለሙያ ነው፣ ፊልሞችን ይሰራል፣ አንቺም ሙዚቀኛ ነሽ። አዲሱ ሙዚቃሽ ደግሞ ሰንደቅ ዓላማ ነው። ስለ ሰንደቅ ዓላማ ነው፣ ስለ ኢትዮጵያዊነት ነው። እና እንዴት ነው የተሰራው? ለምንድን ነው የወታደር ልጅ ነኝ ብለሽ መስፈን የፈለግሽው? ያው የወታደር ልጅ ስለሆንኩ ነው። እና ወዲ ሻምበል የሚባል አንድ የአባቴ ጓደኛ አለ፣ እሱ ነው ለዚህም ያበቃኝ ማለት ነው። እንደዚህ መስራት አለብሽ ቲጂ እንደምሰራ ያውቃል፣ እና ለምን እንደዚህ አትሰሪም፣ እኛ ወጪውን እንሸፍናለን ምናምን አለን። ከዛ መጀመሪያ ላይ አባቴ የሌለው ልጅ የሚል ስራ ነበረኝ በፊትም ማለት ነው። እሱን ነበር የማስበው፣ ግን ሳስበው ከሆነ አይቀር ለምን ለእሱ መታሰቢያ እንዲሆን ለጓደኞቹ መታሰቢያ እንዲሆን እና ሁልጊዜ ደግሞ በቃ እኔም ሁሌም ነው የወታደር ልጅ ነኝ የምለው፣ ስለ ወታደርም በጣም መጽፈው እና ለምን ለእሱም ክብር አንድ ነገር አልሰራም ብዬ ይህንን ግጥምና ዜማ ሰራሁት።
እንዳልኩሽ ወድ ሻምበልና ጓደኞቹ የቀድሞ ታደሮች ናቸው ገንዘቡን ለከውልኝ ይሄንን እንድሰራ ያደረጉኝ። እንዴት ነው ተቀባይነቱ? ምን ስሜት ተሰጠሽ አንቺ ስጀስታው ወይም ደግሞ የተሰማሽ ነገር ምንድነው? ምክንያቱም ለረጅም ጊዜ ያሽውን ሐሳብሽን ሙዚቃ እንግዲህ ቋንቋ ነው ስሜትሽን የልብሽን ስሜት የምትገልጪበት ነውና ይሄንን ስሜት ስታወጪ ለተመልካች ስታቀርብ ምን አይነት ስሜት ተሰጠሽ? እኔ በጣም ነው ደስ ያለኝ በኔ በራሴ ማለት ነው። ሁልጊዜም ስሰራ እንዳልኩሽም ይሄ ሶስተኛ ስራዬ ነው እና ስሰራ ነው ሁልጊዜም ለራሴ ለማስደሰትም እና የሆነ ውስጥ ያለውን ነገር በቃ ደስ ይለኛል ለራሴ ሳደርገውና እንደዛ ብዬ ነበር የምሰራው። ይሄኛው ግን ለየት ያለ ነው። ጓደኞቹ ላስደስታቸው ነው። እሱም ቢኖር ኖሮ ምንድነው ሊሰማው የሚችለው እላለውና ስሙንም ማስጠራት እንደሆነ ስለማስብ ደስ ብሎ እኔ የሰራሁትና ወቅታዊም ነው። አሁን ወቅቱም ነበረ ስለወታደር ክብር በጣም እያወራን ያለንበት ሰዓት ነው። ጥሩ ነው ብዬ ነበር ያሰብኩት። እንዳሰብኩት አልሆነም። እውነት ለመናገር ብዙ እይታ ውስጥ አይደለም። ብዙ ዩቲዩበሮችን ማናገረን ነበረ፣ ብዙ ኢንተርቴንመንቶችን ማናገረን ነበር። ያው ብዙዎቹ ማናት ነው የሚሉት፣ ልጅቷ ማናት፣ ማን ነው ይህን ስራ የሚሰራው የሚለው ነገር ነው ተቀዳሚ ጥያቄው። እኔ ደግሞ ማንም ነኝ። ስለዚህ ሚዲያዎች በዚህ አጋጣሚ ከተቻለ እንደውም ኢሳት ቲቪን በጣም ነው ማመስገን የምፈልገው። የሰጠሁት እለት ከዛ እለት ጀምሮ ነው መለቀቅ የጀመረው እና ሚዲያዎች ላይ የተወሰነ እየታየ ነው ያለው። ዩቲዩቦች ላይ ግን ብዙም ደስ የሚል አይደለም። ዞሮ ዞሮ ግን ያው እኔ ማድረግ ያለብኝን አድርጋለሁ። ለወታደሮቻችን ክብር ሁልጊዜም ምንም ነገር ብል ዋጋውን የሚከፍለው አይደለም። ወታደር ጀግና ነው፣ ወታደር እንደዚህ ነው ብንል ምንም ዋጋውን የሚከፍለው አይደለም። ምክንያቱም ወታደር እየሞተን የሚያሳይ ወታደር እየቆሰለ ሁሉ ነገር ህይወቱን ሁሉ አበላሽቶ ተማሪም ከነበረ ዲግሪውንም ይዞ ነው የሚሞተው። ፍቅረኛም ካለችው ፍቅሩን ትቶ ልጆቹን ትቶ እናቱን ትቶ ነው ሁሉንም ነገር ትቶ ነው ወደ ግንባር የሚሄደው። ሊመለስም ላይመለስም ይችላል። ስለዚህ ለሱ ክብር መሆን ከቻለ ለወታደር ክብር ብቻ ነው ብዬ የሰራሁትና ሌላ ትርፍ ነገር ነው ምንም አልፈልግም። እናትሽ ማን ነው ስማቸው? እንግዲህ ከአባትሽ ከመቶ አለቃ ለገሰ ለማ እኩል እናንተን ወልደው አሳድገው በብቸኝነት ለዚህ አብቅተዋልና ለእሳቸው መልእክት ካለሽ ለወንድምሽም እንዲሁም ደግሞ በአጠቃላይ ማለት ትፈልጋሉ የምትይው ነገር ካለ እድነ ስጥር። እናቴ ታደለች አበበ ነው የምትባለው። ያው እሷን በልጅነቷን ያገባችው ብዙ የወታደር ሚስቶች እንደዚህ ናቸው ያገባሉ ቢሞቱም ባሎቻቸው ግን ሁሌም ከልጆቻቸው ጋር ናቸው። እና ከዛ በኋላ አላገባችም። በጣም ለፍታን ያሳደገችን እንደውም አካባቢያችን ብዙ ሰዎች በዛን ሰዓት ላይ ቤታቸውን እየሸጡ ምናምን ነው የሄዱት እና እሷ ያንን ቤት እንኳን ሳትሸጥ እንጀራ እየሸጠች በጣም በድከም ነው ከማንም ሰው በላይ አድርጋ ነው ያሳደገችን። ምንም ቤታችን ውስጥ ምንም ችግር የለም፣ እግዚአብሔር ይመስገን። ሁሉም ደህና ቦታ ላይ ነው ያሉት። እሷ ግን ብዙ ነገሯን አታለች። ጭቃ ሲቦካ ጭቃ ብኩታ ነው ቤት የምትሰራው። ድንጋይ ማቀበል ካለባት አብራ አቀብላ ምናምን በቃ በጉልበቷ አፈር ድሜ ግጣ ነው የኖረችው። እና ያ ነገር ብዙ ለፍተው ዋጋ ከፍለው ያሳድጉና ልክ አንቺ ስትደርሽ የሆነ ቦታ ላይ ያንን አቅማቸውን አታገኙም። ጉልበታቸውን ያጣሉ፣ ውበታቸውን ያጣሉ። አሁን እሷ እግሯን ያማታል፣ አይኗም ሁሌ ይኸው በማልቀስ ሁለቱም ተሰርቶላት ነው ያለችው። ግን እግዚአብሔር ይመስገን አለች ጤነኛ ሆና እና ይህንንም ቀን እሷ ለማየት ስለቻለች ደስ ይለኛል። እና እሷ ብቻ ሳይሆን ብዙ የወታደር ሚስቶች፣ ብዙ ዋጋ የከፈሉ ብዙ ጀግኖች በየቤቱ አሉ እና እነሱን ማመስገን እንፈልጋለሁ። እድሜና ጤና እንዲሰጣቸው ማመስገን እንፈልጋቸው። ብዙ ሰዎች ቢኖሩም በቅድሚያ የአባቴ ጓደኛ ወድ ሻምበል ዘብሔረ ኢትዮጵያ አለ። ከእሱ ጋር ብዙ ጓደኞች አሉት። ማለት መዘርዘር ከጀመርኩ ብዙ ስለሆኑ በእሱ ስር ያሉ የቀድሞ ወታደሮች እነ ኮሎኔል ጌትነት፣ እነ ኮሎኔል ማን ያህለዋል፣ እነ ሻለቃ ፍቅርተ እና ሌሎችም አሉ። በጣም ብዙ አቀናባሪ መሀመድ ኑር ሁሴን
አለ ከዛ በመቀጠል ወንድሜ ምን ተስኖት ለገሰ ታናሽ ወንድሜ ነው እንደ አባቱ ነው ያሳደገኝ ታላቅ ወንድሜ አለ ታዬ እና አቡሽ ሁለቱም በጣም ነው ወደዱ እና በጣም ነው የሚያስከነው በጣም ነው የሚያስከነው እንግዲህ ተመልካቾቻችን የመጣለቃ ለገሰ ለማ ልጅ ስማቸውን ከፍት አድርጋለች እንግዲህ ትዕግስት ለገሰ ጋር ነበር ሙዚቀኛ ናት አብረናችሁ ቆይታ ያደረግነው ትዕግስት ይድረስ ስቱዲዮ ድረስ አብረንሽን ስለመጣሽ ታሪክሽን ማንነትሽን እውነትም የወታደር ልጅነትሽን ስለነገርሽን ስላጫወትሽን እጅግ አድርገን ነው ምናመሰግንሽ አሁን የማልቀስ ጊዜሽ አይደለም ብዬ ነው የማስበው የአባትሽን ስም አስጠርተሻል አይደል እንዴ አዎ ብዙ ነገሩ አልፏል ስለዚህ ለእናትሽም ትልቅ ኩራት ነው የሆንሽው እኛም ስቱዲዮአችን ድረስ መጣሽ ይሄን ታሪክሽን ስላጫወትሽን እጅግ አድርገን ነው የምናመሰግንሽ ተመልካቾቻችን ፕሮግራሞቻችን ይቀጥላሉ ተመልሰን እንገናኛለን የእሁድ ሰበዝ ነው የተካተላችሁ ያላችሁት መልካም እሁድ